ሻምፒዮን ዳንኤል ክብረት ማስተር ሴሬሞኒውን የሚያስጀምርልን ይሆናል። ወደ ዲያቆን ዳንኤል ክብረት ይመራቸዋል። ምች ሚኒስቴር አምባሳደር ፋንታኔ ፋሲላቸር ቀቤ ማስተር ሴሬሞኒ ክብረቱ ዲያቆን ዳንኤል ክብረት ተሲቦር ኑቤገሳ ገለቶማ በገገመኔ በገገመደን እናመሰግናለን። እስካሁን ድረስ ፕሮግራሙን እጅግ ደስ በሚመጣ ነው ሲያቀናቅሩ የነበሩ ከመላው አውሮፓ ከለንደን እስከ ጣሊያን ሮም ድረስ የተሰበሰቡ ከሞስኮ እስከ ፓሪስ የመጡ ኢትዮጵያውያን ዛሬ ፍራንክፈርትን በመደመር ስሜት የሚያደምቁበት ቀን ነው። ሁላችንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ለዚህ ታላቅ ሕዝብ ክብር ሰጥተው የዛሬውን ብርድ በሚያሞቅ ሁኔታ ሁላችንም እንደምንቀበላቸው ተስፋ አደርጋለሁ። እስቲ አንድ ጊዜ ሁላችሁም ይሄኛው ድምፅ የዚህ ነው፣ ያኛው ድምፅ የዚህ ነው ብሎ ለመለየት እንደማይቻለው ሁሉ እኛ ኢትዮጵያውያንንም መነጣጠልና መለያየት ፈጽሞ የሚቻል አይደለም። ሁሉም የእኛ ነው፣ የእኛ ያልሆነ የለም። የያዝነው ሁሉ የእኛ ነው። አንድ ላይ ሲሆን ያምርብናል። ለዚህ ነው በአንድ ላይ አንዱ የሌላውን እያደመቀ እዚህ የተገኘ ነው። እጅግ የብርድ ስሜት እንዳለ እገነዘባለሁ። ኢትዮጵያዊነት ግን ሙቀት ስለሆነ ይህም ብርድ የሚያጠፋ ታላቅ ኃይል በሁላችንም ላይ አለ። አንዴ በልልታና በጭብጨባ እስቲ ብርዱን እናጥፈው። እሺ፣ ክቡር ጠቅላይ ሚኒስትሩ ወደዚህ ስደርስ ድረስ እዚህ መድረክ ላይ ያሉ ሙዚቃ አቀናባሪዎች አንድ ሙዚቃ እየለቀቁ ይጠብቁናል። ከዛ
I'm so young, yeah.
ፌዴራል ነበር ነው ምንድን ናቸው እነኛ ወያኔ ማነው ሳርዶ ደግሞ
ሰዓት ነው የሚሆኑና ጠቅላይ ሚኒስትር የሚወጡበት ሰዓት ነው በኋላ የሚሆኑ Thank you.
ማርሽም ባንዱ እንግዲህ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ከዚህ ከጀርመን የማርሽ ባንድ ነው እየተዘጋጀው። የተለያዩ ዝግጅቶቻችን በዚሁ የሚቀጥሉ ነው የሚሆኑት። የኦሮሞ የባህል ማዕከል ያዘጋጀው ሌላ ልዩ ዝግጅቶች አሉ። ከዛ በመቀጠል ከለንደን ድረስ ጉዞው የመጡ ትራን ኮሌክቲቭ የተባሉ የሙዚቃ ቡድኖች አሉ። ትራን ኮሌክቲቭ እዚህ አብረውን ይገኛሉ። እንዲሁም ደግሞ ድምፃዊ ዶንቄ ሌንጮ አብሽጉር እዚሁ በማራችን አብረን የሚገኘው። ሰላም
ከዚህ በመቀጠል የማርሽ ባንዱ የሰላም መዝሙር ያቀርብልናል። ከሱ ቀጥሎ ደግሞ ህፃናት እንኳን ደህና መጣችሁ የሚል ዝማሬ በኦሮምኛ ያቀርብልናል። ሁለቱን በተከታታይ እናዳምጣለን። ስለዘራ ነው ብቻ አይበቅልም። መሬቱ እህሉን ለማብቀል የሚችል ሰብሉም ተገቢው እንክብካቤ የሚደረግለት ከሆነ ብቻ ነው። ዛሬ ቡቃያ ሆኖ የሚያጓጓን የለውጥ ሰብል ነገ ሁላችን ስንመኘው የኖርነውን የስልጣኔና የብልጽግና ነዶ ሊያሳቅፈን የሚችለው ተደምረን ተግተን ስንሰራ ብቻ መሆኑን ለአፍታ መዘንጋት አይኖርብንም። አሁን ኢትዮጵያ ውስጥ እየተተከለ ያለው አዲስ የለውጥ እርምጃ አቅጣጫውም በዚሁ የሚመራ ይሆናል። ፍትህና ዲሞክራሲን ሊሸከሙ፣ ሊያሳልጡ፣ ሊያሰፍኑና ሊያከብሩ የሚችሉ ተቋማት በመገንባት ላይ እንገኛለን። በተጓዳኝም ለተቋማቱ የሚመጥን አመለካከት ያላቸው ባለሙያዎችና ቢሮክራቶች መምረጥ፣ ማሰልጠንና መመደብ የሳንቲሙ ሌላኛው ገጽታ ነው። ውጤታማነትና ቅልጣፌን የሚያረጋግጥ ተደርጎ ሰሞኑን ያዋቀርነው አዲስ ካቢኔም ከዚሁ ዓላማና ግብ የመነጨ በመሆኑ ለአፍሪካና ለተቀረው ዓለም ምሳሌ የሚሆን ሥራ በመሥራት ኢትዮጵያና ሕዝቦቿን እንደሚያኮራ ተስፋ አደርጋለሁ። ምርጫ ቦርድ ነፃ፣ ታማኒና ገለልተኛ እንዲሆን ለማድረግ የሕግና የመዋቅር ማሻሻያ በመስራት ላይ እንገኛለን። የጸጥታና ደህንነት ተቋማት በሰለጠነ መንገድ የዜጎችን መብትና ክብር ጠብቀው የሚፈለግባቸውን ሥራ እንዲሰሩ ጠንካራ ሪፎርም በማካሄድ ላይ እንገኛለን። በመከላከያችን በሁሉም መልኩ ኢትዮጵያን የሚወክልና የሚመስል የዘመነና ከማንኛውም አይነት ጥቃት ሀገሪቱ ሊጠብቅ በሚችልበት ቁመና ላይ እንዲገኝ በእኛ ብቻ ሳይሆን ከወዳጅ ሀገራት ጋር በጥምረት በመስራት ላይ እንገኛለን። የፍትህ ተቋማት ለዜጎች መብት መከበር የሚሰሩ በገለልተኝነት በሕግ የበላይነትና በሕሊናቸው ልዕልና ብቻ እንዲዳኙ በሕዝቡም ዘንድ የሚከበሩና የሚታፈሩ ተቋማት እንዲሆኑ ማድረግ የዚህ ዓመት አንዱና ዋነኛው ሥራችን ይሆናል። በቅርቡ ተከታታይ እርምጃዎችን በፍትህ ዘርፉ ላይ እንወስዳለን። ካቢኔዎቻችን ያያችሁትን የተስተካከለ የሶጣ ስብጥር በፍትህ ስርዓቱም የምንደግመው ይሆናል። የትምህርት ሂደቱን የተሻለና ዓለም አቀፍ ተወዳዳሪ እንዲሆን ለማስቻል ፍኖተ ካርታ ተዘጋጅቶ በሚመለከታቸው አካላት ዝርዝር ውይይት እየተደረገበት ሲሆን የትምህርት ጥራት ለማሻሻል ጉልህ ሚና እንደሚጫወት ይታመናል። የትናንቱን ዝንፈት ከመጠገንና በጠንካራ መሰረት ላይ ከማነጽ ጎን ለጎን የዛሬውን ግንባታ ከስር ከስሩ እንዲፋጠን አሁን ላለው ትውልድ ስራ መፍጠር፣ ኢኮኖሚ በሚገባ እንዲያንሰራራ ማድረግ፣ የኑሮ ውድነትን መቋቋም፣ በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችን ማብረድና እንዳይከሰቱ ማድረግ፣ የውጭ ግንኙነታችን ውጤታማ ማድረግ ለነገ ፋታ የማይሰጡን ተግባራት በመሆናቸው ቀን ከሌት ሰባቱን ቀን በመስራት የሕዝባችንን ፍላጎት ለማርካት ዳግም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ።
ለነገው ትውልድ የምትሆን ኢትዮጵያን መገንባት ደግሞ ከፊታችን የተዘረጋና የሁላችን ጥረት የሚጠይቅ መሆኑን ላፍታም ልንዘነጋ አይገባም። ውድ የአገሬ ልጆች፣ በሶስት ግንባር ከከፈትነው ጦርነት ጋር የምናደርገው ትግል መደምደሚያው በድል እንደሚጠናቀቅ በፍጹም አልተጠራጠርም፣ እናንተም እንዳትጠራጠሩ። በዚሁ በጀርመን የደቡብ ኮሪያው ፕሬዝዳንት የነበሩት ጀነራል ፓርክ በነርስነትና በማዕድን ቁፋሮ ሥራ ተሰማርተው ይኖሩ የነበሩ የዲያስፖራ ዜጎቻቸውን ደሞዝ በማስያዝና በመጠቀም ሀገራቸውን ከተመጽዋችነት አሻግረው ታላቅ አገር ማድረጋቸው ይታወሳል። ዛሬ በአውሮፓ ለምትገኙ ኢትዮጵያውያን ደሞዛችሁን አስይዛችሁ እንድትበደሩልን ሳይሆን በቀን ከአንድ ማኪያቶ $1 እንድትሰጡን በትህትና በድጋሚ ልለምናችሁ እፈልጋለሁ። የእኛ ትውልድ የምታኮራና አንጸባራቂ የሆነች ኢትዮጵያን መገንባት ግዙፍ ኃላፊነት ከፊታችን ተዘርግቷል። ምናልባትም የሚነሳው ቁልፍ ጥያቄ ይህንን ማድረግ ይቻላል ወይ የሚል ነው። ያለ ጥርጥር አዎ ይቻለናል ነው መልሱ። ምክንያቱም ኢትዮጵያን ያህል ታላቅ ሀገር ባለ ክቡር ታሪክ የጠቢባንና የሊቃውንት መፍለቂያ ምድርን የማይበገርና የማይናወጥ ሕዝብ ይዞ መሸነፍ የማይታሰብ ጉዳይ በመሆኑ ነው። ከተባበርንና አንድ ከሆን በትንሾች ጉዳዮች ላይ የተጣዱ ትኩረቶቻችንን ወደ ታላላቆች ቁም ነገሮች መልሰን ትልቁን ስዕል ላይ ካተኮርን ዛሬን ለነገ ስንል ችለን ለሁላችንም የምትሆን ሀገር ለመገንባት ከቆረጥን፣ ጉልበታችንን በማይረቡ ነገሮች ላይ ካላፈሰስን፣ ምንጮችን ጅረቶች፣ ጅረቶችን ደግሞ ወንዞች፣ ወንዞቹንም ባህሮች ለማድረግ ቆፍጠን ብለን ከሰራን ድላችን ሩቅ አይሆንም። ይቻላል፣ የድል ነጋሪትም በዓለም ላይ ይጎሰማል። የተከበራችሁ የአገሬ አምባሳደሮች፣ እኔ ዛሬ እዚህ የቆምኩት እናንተ በአውሮፓ የኢትዮጵያ አምባሳደሮች እንደሆናችሁ ከልቤ ስለማምንና ከኮሪያው ስለተማርኩም ጭምር በመሆኑ ይህን የሚያክል አምባሳደር ያለው መንግሥት በዲፕሎማሲ በኢኮኖሚና ስልጡን ዲሞክራሲን በማምጣት እንደሚሳካለት ላፍታም አልጠራጠርም። የሀገራችሁ ነገር ስለሚያሳስባችሁ ቀን በስራ ብትደክሙም ሌሊቱን በሐሳብ ተጉዟችሁ ስለ ሀገራችሁ ስትብሰለሰሉና ላይታች ስትሉ እንደምታድሩ በሚገባ አውቃለሁ። እዚህ ማስናችሁ የምታገኙትን ሀገር ቤት ያለው ዘመዳችሁ እኩል ተካፋይና የወዛችሁ ተጠቃሚ መሆኑን ድንቅ ነው። ለራሳችሁ በክራይ ቤት እየኖራችሁ የወላጆቻችሁን ቤት ትሰራላችሁ። እናንተ ለመማር ያላችሁን እድል አሳልፋችሁ ቀን ከሌት እየለፋችሁ ታናናሾቻችሁን ታስተምራላችሁ። ይህንን ሁሉ የምታደርጉት በእርግጥ ሀገራችንን ስለምትወዱና ስለሚገባትም ጭምር ነው። ኢትዮጵያውያን ከአውሮፓ
ጋር ያላቸው ትውውቅ 500 ዓመታት በላይ እድሜ ማስቆጠሩን የታሪክ ድርሳናት ይመሰክራሉ። በዚህ እድሜ ውስጥ ኢትዮጵያውያን በተደራጀና በአስራ በተደገፈ